እሺ እንግዲህ ተመልካቾቼ ወደ ኢሜይላችሁ ሰክሰስፉሊ ሎጊን ካረጋችሁ የሚቀጥለው ስቴፕ ደግሞ አካውንታችሁ እንዴት እንደምታስተካክሉ አሳያችኋለሁ። ኢሜይላችሁን እንዴት ሎጊን ማድረግ እንደምትችሉ ደግሞ ካላወቃችሁ ከዚህ በፊት የሰራው ቪዲዮ አለ፣ እሱን ተመልከቱ። ስለዚህ ለአሁን እዚህ ጋር እንግዲህ ኢኒሻል በስማችሁ ወይም ደግሞ እዚህ ጋር የአካውንታችሁን ያሳያችኋል። እሷን ክሊክ ስታደርጓት እዚህ ጋር እንግዲህ የእናንተ ስም እና የአባታችሁ ስም ሊሆን ይችላል የምታዩት። ከዚህ ጋር ኢሜይላችሁን ታያላችሁ። ቪው አካውንት የምትለዋን ክሊክ ካረጋችኋት እዚህ ጋር እንግዲህ ይሄ ፊድባክ ነው። አልፎ አልፎ እንደዚህ ፊድባክ ሊመጣ ይችላል። የምትፈልጉትን ፊድባክ ሳትስፋይ ያደረጋችሁ ልክ ሰብሚት አድርጉ ማድረግ ትችላላችሁ። ከዛ ቺን በቀላሉ ዘግታችሁ ልጨርሱ ትችላላችሁ። እንግዲህ ኢሜይላችሁን በዚህ መልኩ ልታስተካክሉ ትችላላችሁ። እዚህ ጋር ፎቶ መቀየር ከፈለጋችሁ ለምሳሌ ፎቶአችሁን በቀላሉ ድራግ ኤንድ ድሮፕ አድርጋችሁ አፕሎድ በማድረግ ልቀይሩ ትችላላችሁ። እንግዲህ ፕሮፋይል ፒክቸር ማለት ከመምህራናችሁ ከአሰልጣኞቻችሁ ሊሆን ይችላል፣ ከስራ ባልደረቦቻችሁ በቀላሉ ልትተያዩበት ልትገናኙበት የምትችሉት ማለት ነው። ስለዚህ ፕሮፋይል ፒክቸሮቻችሁ እንደዚህ ጉርድ ፎቶዎች ቢሆኑ ይመከራል፣ በደንብ ፊታችሁን በግልጽ የሚያሳይ ማለት ነው። አሁን እኔ ለሳምፕል እዚህ ጋር ያዘጋጀሁትን ለምሳሌ ማለት ነው ይህንን ላስገባ። ስለዚህ ተቀብሎታል፣ አስገብቻለሁ። ኢሜይል አካውንታችሁን መቀየር አትችሉም። መቀየር የምትችሉት የተቋማችሁ አይሲቲ ወይንም ደግሞ እነሱ ናቸው ሊቀይሩላችሁ የሚችለው፣ ምክንያቱም ይሄ ለእናንተ ክሬት የተደረገ ስለሆነ ነው። ፓስወርዳችሁን እዚህ ጋር መታችሁ መቀየር ትችላላችሁ። ቼንጅ ፓስወርድ የምትለዋን ስትነኳት ፓስወርድ መቀየር በማንኛውም ጊዜ ሊያስፈልጋችሁ ይችላል። ወይ ሰው አውቆባችሁ ፓስወርዳችሁን ለመደበቅ አስፈልጓችሁ ሊሆን ይችላል። አስቀድማችሁ ከዚህ በፊት ስልክ ቁጥራችሁን ወይንም ኢሜይላችሁን ሪሴት ማድረግ ያርጋችሁ ካስገባችሁ እንደዚህ መጨረሻዋን ዲጂት ብቻ እያሳያችሁ የእናንተ ስልክ መሆኑን ይጠይቃችኋል። ክሊክ ስታደርጉበት ወይንም ስትጫኑት ኮድ ማስገቢያ ይጠይቃችኋል ማለት ነው። ስልካችሁ ላይ ኦቲፒ ሜሴጅ ይልክላችኋል ማለት ነው። የአንድ ጊዜ ፓስወርድ። ኦቲፒ ማለት የአንድ ጊዜ ፒን ነው። ከአንድ ጊዜ በላይ አያገለግልም። እንደውም ትንሽ ደቂቃ ብቻ ነው የሚጠብቃችሁ። እሱን ከስልካችሁ ላይ ፈጠን ብላችሁ አስገቡ። ከኢሜይላችሁ ከሆነ ደግሞ ኢሜይላችሁን ገብታችሁ ታስገባላችሁ ማለት ነው። ስለዚህ እዚህ ጋር ፎር ፋስት ኤንድ ሴፈር ማይክሮሶፍት አውተንቲኬተር ተጠቀሙ ነው የሚለው። ይሄ ብዙም ላይ ያስፈልግ ይችላል። ካስፈለጋችሁ ኔክስት ብላችሁ መጠቀም ትችላላችሁ። ማይክሮሶፍት አውተንቲኬተር ማለት ይሄ ነው። በሁለት ደብል የሆነ ሎክ ማለት ነው። ስልካችሁ ላይ ይሄን አውተንቲኬተር አፕሊኬሽን ጭናችሁ እዛ ላይ ኦቲፒ ይልክላችኋል ማለት ነው። ግን ቀላሉ በስልካችሁ ቴክስት ከተላከላችሁ በቂ ነው። እንደዚህ አይነት ኢረር ካጋጠማችሁ ድጋሚ ባክ በሉት ይወጣል። ደን ፓስወርዳችሁን መቀየር የምትችሉበት ቦታ እዚህ ጋር ሴኪሪቲ ኢንፎርሜሽን የምትለዋ ላይ ተመልሳችሁ ፓስወርዳችሁን መቀየር ትችላላችሁ ማለት ነው። ወይንም ደግሞ ኦቨርቪው የምትለዋን ንኳት እና እዚህ ጋር ቼንጅ ፓስወርድ የሚለውን ቅድም ቬሪፋይ ስላደረገ አሁን ኒው ፓስወርድ ብቻ የምትለው ትመጣለች። ፓስወርዳችሁን ጠንካራ የሆነ ፓስወርድ ብዙ ጊዜ ሴኪዩር ለማድረግ ስሞል ካራክተር፣ ካፒታል ካራክተር፣ አልፋቤት፣ ቁጥሮች ቀላቅላችሁ ከ8 በላይ መሆን አለበት ይላል ፖሊሲዎቹ ብዙ ጊዜ። ስለዚህ ጠንካራ የሆነ ፓስወርድ አስገብታችሁ ሰብሚት በሉት። ካሳለፋችሁ እዚህ ጋር ያሳልፋችኋል፣ ግን ቀላል ነው ፓስወርዳችሁ። ጠንከር ያለ ፓስወርድ አስገቡም ሊላችሁ ይችላል አንዳንድ ጊዜ። ስለዚህ ጠንከር ያለ ፓስወርድ ለማስገባት ሞክሩ። እንደዚህ ማለት ነው። ለምሳሌ እንደዚህ ብዙ ጊዜ እንደዚህ ይላችኋል። በቀላሉ የሚገመት ነው ፓስወርዳችሁ፣ አላሳልፋችሁም ሊላችሁ ይችላል።
ስለዚህ የሆነ ነገር ቀላቅላችሁ ቁጥር እንደዚህ ቀላቅላችሁ ማስገባት ትችላላችሁ። ካልፈለጋችሁም ካንስል ብላችሁ የቀድሞውን ፓስወርድ ራሱን መጠቀም ትችላላችሁ ማለት ነው። እኔ ልቀይረው፣ ሰሚት ልበለው። ስለዚህ ሰክሰስፉሊ ሲቀበላችሁ እንደዚህ ነው ማለት ነው። ደን ብላችሁ ማለፍ ትችላላችሁ። ስለዚህ ጠቅላላ እንግዲህ ይህንን ይመስላል። ሎጋውት ያደርግባችኋል። ለመጀመሪያ ፓስወርዳችሁን አዲስ የቀየራችሁትን ፓስወርድ ታስገባላችሁ ማለት ነው። ስለዚህ ይህን ይመስላል ኦቨርቪው። እንግዲህ ድርጅታችሁን ሴቲንጋችሁን በዚህ መልኩ ማየት ትችላላችሁ። ቀጣይ አፕሊኬሽኖቻችሁን የዚህ ኢሜይላችሁን በአግባቡ እንዴት መጠቀም እንደምትችሉ በቀጣይ ቪዲዮ አሳያችኋለሁ። ፈጠን ብሎ አፕሎድ የተደረጉ ቪዲዮዎች እንዲደርሳችሁ ሰብስክራይብ ማድረግ ትችላላችሁ። አመሰግናለሁ።